بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين. وصلي اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. وندموتشي اهتوتشي، السلام عليكم ورحمة الله وبركاته. بتكتاتاي يا أربعين النووية حديثاً ويم إمام النووي أربع مرتوية صافوتاً مصحف ممامار كجمرن سنبتاً يمجمرون حديث سلانية ميورون جرساً هلتن يون يا أربعين حديث هلتن يو حديث سلا عند انقدا سو نبيوغا صلى الله عليه وسلم متتو تياكي إيانا سالاتشو وميلو يمجمرون تياكي أخبرني عن الإسلام سلا إسلمنا نقرن بلواتشو نبي صلى الله عليه وسلم يا إسلام مالت من مالتناو إسلام سيبال من مالتناو يميلون إيا قلتن إيا سردان إيا برران نبرا يهكومنا بزيه بإسلام بميلونا نزيوم شهادة أن لا إله إلا الله إسلام بلو مالت نبي صلى الله عليه وسلم باسردوت مسارت با الله سبحانه وتعالى بچنيا تملاكينت ممسكرنو بنبي محمد صلى الله عليه وسلم ملئكتنينت اندهو ممسكرنو بميلو لاي ودا آرات كفلوچن لمايت موكران نبر لزاري كزاو بكت لهنيتا إن شاء الله يه نبي صلى الله عليه وسلم لزيه سو إياس ردوت يالو يه شهادتين شهادة أن لا إله إلا الله كميلة وقارة يتعيزو أنداد نتبوشن لما يتنموكران لن بعدتك علي شهادة أن لا إله إلا الله كالله بستكرة ليلة أملكو تيمي قباو منم جيتا يلم يميلون بهولت مسارتاوي مسارتوش وين بعربينيا ركن بلو علماء وشو باس ردون مسارت عندنا ماس وقد كالله وشيال لنقر بمولو بماس وقد لاي ولتنيا اللهن بچنيا ببچنينت بمار رقاقت لاي إثبات بمبالو لاي يتمسرت يهونا تلك يهونا امنت با الله لاي سبحانه وتعالى بزالينو ممسكر بلن كزام يه با الله لاي سبحانه وتعالى بچنينتو باسموم هنا بباهريهم هنا بتملاكينتهم بتشنينتهم يمن الرقاقت باتشو دقمو مسفرتو تشون تنقاقرن نبارا كنزاوست اندا يقين ويم اونتنينت باوست تككلن ياي هنا امنتن ما مننا عالمت تراتر مكتل ياي عالنو نقر قالاتشنن ما كبر ليلوتشم نتبوتشن عالستن شروط لا إله إلا الله بتعزى أنستن نبر كزام بمكتل نبي صلى الله عليه وسلم وأن تشهد أن محمدا رسول الله أي شهادة أن محمدا رسول الله صلى الله عليه وسلم بنبي محمد صلى الله عليه وسلم ملئك تنينت ممسكر يميل نقر تنستو بسو قد إليهم اندزاو أراتنا تبوشن أنستن أورتنا عندنا أن يمجمّروا بنبيه صلى الله عليه وسلم نققر مامن مكابل نققرات شون أونتنا وبلو مكابل يا مسكاري عندو بحرين وبلنا ولتنا يا يتنا قروت النقر الشي أونتنا وعمننا الكالن بوهالاقن يانن يمي الرقاقت أو نقر يانن نقر بتقبار لي ماوالونا ونا يمي كالكالو النقر بمكالكال يتعززون نقر دون ومتعزز يعني مسكر النتاجنن مارغاقت اندال لبننا بمجر رشام مانين يونم عبادة يميبالو نقروتشن بمولو سنسارا كنبيو صلى الله عليه وسلم فنج سانناقين ممريا سانناقين سروت ويم اتسرو يميلو نقروتشن ساينورو بزالي تمسرتن الله لاي الله سبحانه وتعالى اكعرب بتالله بلن يمن سراوم يمن توو نقر اندالي الله تنقاقران نوياكم بمجر رشام سلسولات ك
ሻሃደተይን ጋር በተያዘ ይህን ያህል ከተነጋገርን በኋላ ሰላት ላይ ነው ያነሳነው። ግን አሁንም ወደ ሰላቱ ሐሳብ ከመግባቴ በፊት አንዳንድ ከሻሃደተይን ጋር የተያዙ ነጥቦችን ያልተነሱ በተለያዩ ኪታቦች ላይ ያሉ የኢማሙ ነወዊን ሸርህ ነው እና እማየው ነኝ። ብዙ ጊዜ ጃሚዑል ዑሉም ወልሕከም የሚለውን የአርባዒን ነወዊያ የእብኑ ረጀብን ተፍሲር ነው እማየው ሸርህ። ሁለተኛ የኢማሙ ሼክ ዑሰይሚን ሼክ መሐመድ ብን ዑሰይሚን አላህ ይርሐማቸው የእሳቸው ሸርሕ ነው እና ጡላብ ዒልም እነዚህ ተማሪዎች የሆናችሁ ወንድሞቼ እንደነዚህ አይነት ኪታቦች ላይ ብትንተራሱና አርባዒን ነወዊያን በደንብ ብናነበው ሐዲቶቹን የበለጠ መረዳት እንችላለን። እንግዲህ ይህን ካልን በኋላ በመጀመሪያ ሸሃደቴ አን ላኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ የሚለው ወአነ ሙሐመደን ረሱሉላህ የሚለው ጥንድ ሆኖ ነው አንድ ሩክን ያልነው፣ አንድ ሩክን ብለን የተቀበልነው። ይህ ለምን ሆነ? ለምን ላኢላሃ ኢለላህ የሚለው ለብቻ ከዛ ሙሐመድን ረሱሉላህ የሚለው ደግሞ እንደ ሁለተኛ ለምን አልተቆጠረም የሚል ጥያቄ ቢነሳ፣ መጀመሪያውኑ አላህን ሱብሓነሁ ወተዓላ ራሱ ያወቅነው በማን ነው በለንድ በምንጠይቅበት ወቅት በነቢዩ ሰለላሁ ዐለይሂ ወሰለም ነው። ስለዚህ የአላህ ሱብሓነሁ ወተዓላን መቀበል የአላህን ሱብሓነሁ ወተዓላ ተመላኪነት እንዲሁም ደግሞ የአምልኮቱንም ሁኔታ በተመለከተ ምንም ነገር የማወቂያችን መስመር ሙሉ በሙሉ የተቋረጠ ነበረ። ማን ነው ይሄንን አምጥቶ ያሳየንና ያሳወቀን? ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ በእምነት ደረጃ አንድ ሰው አላህን ሱብሓነሁ ወተዓላ የአላህን ራሱ ማንነት የአላህን ሱብሓነሁ ወተዓላ አንድነትና ተመላኪነትን ራሱ እንዲቀበል ምክንያት የሆኑት ማናቸው? ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። የእሳቸው ምስክርነት፣ የእሳቸው ተብሊግ፣ ከዛም እሳቸውና አብሯቸው የነበሩት ሰዎች ያዩትና ከአላህ ጋር ሱብሓነሁ ወተዓላ የነበራቸውን ግንኙነት በተለያዩ ማስረጃዎች አይተው በመጣልን መረጃ ነውና የተቀበልነው። ያንን ነቢዩም ሰለላሁ ዐለይሂ ወሰለም ለዚህ ሰው ሸሃደቴ አን ላኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብለው በሚያስረዱበት ወቅት አነጋገራቸውን አባባላቸውን ሁሉ ተቀብለው የነበሩት ሰሓባዎች በሙሉ ያስረከቡን በዚህ አይነት መልኩ ነው። ይሄ በግልጽ ከእምነቱ ጋር በተያያዘ ፈጽሞ የማይነጣጠል ነው። ለዚህ ነው አንድ ሰው ላኢላሃ ኢለላህ የሚለውን ተቀብያለሁ ግን ሙሐመዱን ረሱሉላህ የሚለውን አልተቀበልኩም ቢል ከእስልምና ውጪ ነው ይሄ ሰው። ምንም ጥርጥር የለውም። ልክ በአላህ ላይ ሱብሓነሁ ወተዓላ እንደሚክድ ሰው ይሄም ሰው ከእስልምና እንደወጣ ነው የሚታሰበው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና ድልድዩ ወደ አላህ ሱብሓነሁ ወተዓላ። ያን ድልድይ አፍርሶ የትም ሊሄድ አይችልም እሱ። ለዚህ ነው ሰላት ላይ በምንመጣበት ወቅት ሰላትን የተወሰው ላይ ሰዎች ዑለማዎቹ መሃል ክርክር አለ። ይከፍራል አይከፍርም? ባለፈው አንዳንድ ሐዲሶችን አንስተን ስናወራ ነበር። ግን በሸሃደቴ አነ ሙሐመደን ረሱሉላህ ላይ መካድን በተመለከተ ወይም በነቢዩ ላይ ስለ ላ ሰለም ጥርጣሬ ቢገባው አንድ ሰው ወይም ደግሞ እሳቸውን አልቀበልም ግን አላህን እቀበላለሁ አንድ ሰው ቢል ሙስሊም ሆኖ ሊቆይ አይችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ላ የስመዑ ቢ የሁዲዩን ወላ ነስራንዩን ኢላ ወዩእሚኑ ቢ። እኔን አንድ የሁዲም ሆነ ወይም ነስራኒ የኔን መምጣት ከሰማ መቀበል በሱ ላይ ግዴታው ነው አሉ። አለበለዛ ግን ፈናሩ አውላ ብሂ አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ አለበለዛ ግን እሳት ነው የሚገባው ምንም ጥርጥር የለውም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሌላው አላህ ራሱ በቁርአን ላይ መን ዩጢዕ ረሱለ ፈቀድ አጣዐ አላህ ነው ነቢዬን የኔን መልእክተኛ የተከተለ መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ በእርግጥ አላህን ተቀብሏል አላህን ሱብሓነሁ ወተዓላ ታዟል ነው የሚለው። ስለዚህ እኒህና ሌሎችም የተለያዩ በጣም ብዙ ማስረጃዎች ሁለቱን አንድ ላይ ጥንድ አድርገን እንድናስብና ፈጽሞ የተለያዩ እንዳልሆኑ ነው የሚያሳየን ማስረጃዎቹ በሙሉ ማለት ነው። ሌላው አንድ ሰው ሸሃደቴ አን ላኢላሃ ኢለላህ የሚለውን በአፉ ቢለውና በዚህ ላይ ከሚነሱት ወሳኝ ጉዳዮች በአፉ ቢልና ነገር ግን
ይህንን የሚያጠፉ ይሆን ወይም ይህን ምስክርነቱን የሚያጠፉ የሆኑ ተግባሮችን ቢሰራስ ይህ ምስክርነቱ ተቀባይነት ይኖረዋል ወይ ነው። ይሄኛው ደግሞ ምን ይሆናል ማለት ነው? በፍጹም ተቀባይነት አይኖረውም። ምክንያቱም ምስክርነቱን ባለፈው ጊዜም በተለያዩ ሁኔታዎች እንደ ተነጋገርነው የተያዙ ናቸው። አንድ ሰው ላኢላሀ ኢላላህ ሲል ምስክርነቱን ሲሰጥ ሶስት ነገሮች ጋር አያይዞ መሆን አለበት። አንደኛ ተስዲቁን ቢልጂናን ወይም ተስዲቁን ቢልቀልብ ይሉታል። በልብ መቀበል ጂናን ማለት ያው ነው ቀልብ በውስጡ ማለት ነው። በውስጡ ሊያምንበት ይገባል። እንደዚሁም ወሸሃደቱን ቢልሊሳን ከዛ ያ በውስጡ የተቀበለውን ነገር ደግሞ በምላሱ ይመሰክረዋል፣ ይናገረዋል። የአነጋገሩን ሁኔታ በጣም በዝርዝር በሰፊው አውርተንበታል። በተለይ ፈጽሞ በሙስሊምነቱ ላይ ወይም ሙስሊምነቱ ላይ በጣም የኮራ ሆኖ በሙስሊም በመሆኑ ደስተኛ ሆኖ የሙስሊም መሆኑን ፈጽሞ ሳይሸማቀቅ የኢስላምን ማንነትና የኢስላምን ምንነት በመግለጽ ላይ እሱም ላይ በማሳየት ላይ ምንም አይነት አሻፈረኝ አይነት ስሜት ሳይሰማው በእፍረት ነገር ምንም የሚቀበለው ነገር ሳይኖር አምኖበት ነውና እስልምና ውስጥ የገባው። በዚህም ላይ በተለያዩ ምሳሌዎች እየጠቀስን ተነጋግረናል። በኢስላም የኢስላም ህግ ሆኖ እሱን የሚያሸማቀቀው የሚያሳፍረው ነገር የለም። ስለዚህ የሚያቀውን የኢስላም ጉዳይ በሙሉ ትክክል ነው ብሎ እስካመነ ከቁርአኑና ከሐዲሱ የተረጋገጠ እስከሆነ ድረስ ይሄ እስላሚ ነው ብሎ ማረጋገጥ አለበት፣ ማሳየት አለበት። ይሄ እምነቴ ነው ብሎ ለሰዎችም መናገር አለበት። ይሄ አንዱ የምስክርነት ቃሉ ነው በምላሱና አይ ብሎ የሆነ ጊዜ እስልምናውን የሚደብቅበት ወይም ሙስሊም መሆኑ እንዳይታወቅበት የሚያደርግ የሆነ ማንኛውም እንቅስቃሴዎች ከዚህ ጋራ ይጋጩበታል። ሌላው ሸሃደቲ አላ ኢላሃ ኢላላህ የሚለውን ቃል ከሚያረጋግጥበት ነገር አንዱ ስራው ነው። በተግባሩ እንደ እስልምናን ወይም ሙስሊም መሆኑን የሚያሳዩና የኢስላም ሰዎች ሙስሊም የሆነ ሰው ሊያደርገው ይገባል የሚባሉትን ነገሮች መገለጫ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሱለትን ስራ የሆኑ ነገሮችን በሙሉ ማድረግ ነው፣ መስራት ነው። ከዛ ውስጥ እየተነጋገርን ኢንሻአላህ በሰፊው የምናወራበት ብለን የተነጋገርነው ሰላት አለ አንዱ ነው። ዘካ አለ፣ ጾም አለ፣ እንደዚሁም ሐጅ አለ፣ ሌሎችም ማንኛውም የሙስሊም መገለጫ ነው ሙስሊም የሆነ ሰው ሊያደርገው የሚገባው ነው ተብሎ የተባሉ ነገሮችን በሙሉ እላዩ ላይ በማሳየት ይሄ ሙስሊም ሊያደርጉ ይገባል የሚሏቸው ነገሮች ምን የሆኑትን ነው? ከቁርአን ከሐዲስ አላህ ስብሓነሁ ወተዓላ ቁርአን ያወረደባቸው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩባቸውና ኦተንቲክ የሆኑ የተረጋገጡ የሆኑ ብዙ ጊዜ እስልምናችንን እኛ ከምንገልጽባቸው ነገሮች እና እስልምና እኛ እስልምናን እንድንገልጽበት የምንፈልግባቸው ነገሮች አንዳንዴ ይለያያሉ። ለምሳሌ አንዳንድ ሰው ምናልባት ሙስሊም መሆን በጣም እስልምና ላይ ጠንካራ መሆን ምናምን ብሎ ከሚያስባቸው ነገሮች ስም ሊሆን ይችላል። ስሙ አህመድ፣ አሊ ወይ የመሳሰሉት መሆን ይሄ ወሳኝነት ያለው ሊመስለው ይችል ይሆናል። ግን እንደ እስልምና ሲታይ ግን ከዛ ሌላ በጣም ፕራዮሪቲ የተሰጠውና በጣም ሙስሊም መሆኑ መገለጫው ሌላ ነው ተብሎ የተቀመጠለት ነገር አለ። ሌላም በአለባበሳችን አንዳንዴ ሙስሊምነታችንን ልንገልጽበት የምንሞክርበት ሁኔታዎች አሉ። በተለያዩ የአበላል ስርዓት ሊሆን ይችላል፣ በአነጋገር ስርዓት ሊሆን ይችላል። በእስልምናችን ላይ የተለያዩ አይነት እስልምናችንን እኛ የምንገልጽባቸው ብለን የምናምንበትና አንድ ሰው ሙስሊም ነው ብለን የምንገልጽባቸው የሆኑ የተለያዩ ሀሳቦች ሊኖሩ ይችላሉ። እንደ አለባበስ ወይም የተወሰኑ ቃላቶችን መናገር በቃላቱ ላይ ለምሳሌ ኢንሻአላህ የሚል ቃል ከጨመረ አንድ ሰው ሙስሊም ነው የሚል ያው ድምዳሜ ይኖራል ብዙ ጊዜ። ወይ የተወሰኑ የአረብኛ ቃላቶችን ከጨመረ በተለይ ከአረቡ ውጪ ሆነው ማለት ነው። በአለባበስ ደረጃው እንደዛው የሆነ አለባበሶች ከለበስን
ወይም በአክት የተወሰኑ አንዳንድ ነገሮች አሉ። በዛ ነገሮቻችን ምን እንባባል? ሙስሊም እንባል ይሆናል። ግን እነዛ ነጥቦች ከኢስላም አንግል ሲታይ ከኢስላም የቁርአኑና የሐዲሱ የነብዩ ሰለላሁ ዐለይሂ ወሰለም እይታ ግን ሲታይ እነዛ ናቸው ወይ አንድን ሰው ሙስሊም ብለው ሊያስጠሩት የሚችሉት ብለን سنጠይቅ ግን እነዛ ነገሮች አንዳንዴ ጥያቄ ውስጥ ሁሉ የሚገቡ ናቸው። እንደ ምሳሌ በጠቅስ በልብስ ነብዩ ሰለላሁ ዐለይሂ ወሰለም አረቡ አካባቢ ነው ተወልደውም ያደጉትም። ስለዚህ አረቦቹ ይለብሱት የነበረውን አይነት አለባበስ ነው የሚለብሱት የነበረው። ያም አለባበስ በዛ ጊዜ የነበረው አይነት አለባበስ ማለት ነው። ምናልባት ጭንቅላትም ላይ ጥምጣም መጠምጠም ካለበትም ኮፍያ ማድረግ ካለም ሌላም ሌላም ነገሮችን በሙሉ ማለት ነው። ያን አለባበስ ራሱኑ ሌሎቹም እንደዛው ሃይማኖት ውስጥ የሌሉ ሙሽሪኮቹ የሆኑትም እንደዛው ነበር ቢለብሱት። አለባበሳቸው ላይ ፈጽሞ ምንም አይነት ልዩነት የለም። አላህ Subhanahu Wa Ta'ala የከለከላቸው ለተለያዩ ምልክቶች የተለያዩ ምልክቶች ያሉት ካልሆነ በስተቀር። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከነሱ ከሙሽሪኮቹና ሌሎች የሙሽሪኮቹ ንጉሶች ሲያደርጉት ከነበረው የከለከሉን አለባበስ ለክብርና ለኩራት ተብሎ መሬት ላይ እንደዚህ የጎተቱ የሚለብሱት አይነት አለባበስ ነበራቸው በዛ ጊዜ በነበረው ባህል ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያቺን ብቻ ፓርት ፈጽሞ እንዳታደርጉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ለኩራት ብሎ ልብሱን እየጎተተ መንገድ ላይ የሚሄድ ሰው ያ ሰው የእሳት ነው እሳት ይገባል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተክሰዋል። ስለዚህ በዛ ጊዜ የተከለከሉ የሆኑና ከነሱ ሃይማኖቶች ጋር ደግሞ የተያያዙ የሆኑ ነገሮች ለምሳሌ በአምልኮት ላይ ከአምልኮታቸው ጋር በተያያዘ የሚያደርጓቸው አንዳንድ ጥፋቶች አንዳንድ ድርጊቶችን በሙሉ ነብዩ ሰለላሁ ዐለይሂ ወሰለም ነቅሰው ከባህላቸው ላይ ከጋብቻዎቻቸው ላይ ከተለያዩ ነገሮቻቸው ላይ ባህላቸው ግን በዛው ነው የቀጠለው በዛው ከሰዎቹ የተለየ ነገር አላደረጉም። ስለዚህ ያንን ወይም ሌሎቹም እንደዚሁ አንዳንድ በባህል ደረጃ የሆነ ነገር ምግብ ነብዩ ሰለላሁ ዐለይሂ ወሰለም ሊወዱ ይችላሉ ወይም አንዳንድ ነገሮችን ሊያደርጉ ይችላሉ። ያ ሁሉ ግን ምናልባት ከእስልምና ጋራ ምንም ግንኙነት ላይኖረው ይችላል። ለምሳሌ ኡሱሉል ፊቅህ ለዑለማዎች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም እንደ ሰውነታቸው አላህ Subhanahu Wa Ta'ala በቁርአን ላይ ሀል ኩንተ ኢልሃል አና ኢላ በሸራን ረሱላ እኔ ሰውና ግን ከአላህ መልእክተኛ የሆንኩ እንጂ ሌላ እኮ አይደለሁም። በሌላው አያት ላይ ሱረቱ ካህፍ ላይ አላህ Subhanahu ቁል ኢነማ አና በሸሩ ምትልኩም ዩሃ ኢለየ አንማ ኢላሁኩም ኢላሁን ዋሂድ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعباده ربه احدا اني እንደናንተው ሰው ነኝ በላቸው قل انما انا بشر مثلكم ከናንተ የተለየ አይነት ምንም አይደለም ሰው ነኝ እንደናንተ ሰው ነኝ እንደናንተው ነው በላው እንደናንተው ነው ምለብሰው እንደናንተው ነው ምጠጣው እንደናንተው ነው ምኖረው ከጋብቻም ጉዳይ ጋር በተያያዘ ምንም የተለየ ነገር የለኝም ግን የኔ የተለየው ነገር ምንድነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ኢነማ ዩሃ ኢለይ። ስለዚህ እዚህ ጋር ነው ትልቁ እንግዲህ ዋናው የላኢላሃ ኢላላህን መቀበል የነብዩንም ሰለላሁ ዐለይሂ ወሰለም መልእክተኛነት መቀበል ሲባል ከምኑ ጋር ነው በጣም ትልቅ ግንኙነቱ ያለው ወህይ የሚባለው ጋር ነው። ወህይ ራእይ የሚባለው ይህ ወህይ ደግሞ የሚባለው በምን ላይ ነው የተረጋገጠው? በቁርአኑ ነው መሰረታዊ ሆኖ በቁርአኑ ላይ ተረጋግጦ ከዛ ቁርአኑን ደግሞ በማብራራት የነብዩ ሰለላሁ ዐለይሂ ወሰለም ንግግሮች መጥተዋል። ስለዚህ ማንኛውም በእስላም ላይ እንደ እስላም ለኔ መስካሪነቴ ነው እስልምናዬን የሚያረጋግጥልኝ ነው ብለን በሰፊው ከምንይዛቸው ጉዳዮች ማናቸው ብለን سنጠይቅ የመጀመሪያው ጥያቄ ማንሳት ያለብን አላህ Subhanahu Wa Ta'ala ምንድነው ትልቅ አድርጎ የጠቀሰው በዲኑ ላይ ለሙስሊምነት መገለጫ ብሎ ያስቀመጠው ነገሮች ምንድናቸው ብለን ራሳችንን መጠየቅ አለብን። ከዛ በኋላ ቁርአኑ ላይ መልሱ እናገኘዋለን ማለት ነው። ይሄ ነው በሐላል ጉዳይ ላይ ሲሆን ይሄን የሰራ ብሎ አላህ ወዒባዱ الرحማን ብሎ ለምሳሌ ስለ ባሪያዎቹ ይጠቅሳል።
إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا كذبوا هلا وجاهدوا بأموالهم وأنفسهم مؤمن وش مالت إنما المؤمنون الذين إذا ذكر الله وجلت قلوبهم الله سترى ለምሳሌ ሙስሊምነታቸውን ከሚያረጋግጥላቸው ሰዎች መሐከል አላህ አለ አላህ ያዘዘው ነው አላህ የከለከለው ነው የሚል ነገር ሲሰሙ اذا ذكر الله وجلت قلوبهم ልባቸው ይደነግጣል ይላል አላህ Subhanahu Wa Ta'ala ልባቸው ይፈራል ይሄ የተባለው ነገር ማድረግ የምችል ሰው ነኝ ያደረኩ ነው ላደርግ ዝግጁ ነኝ ወይ እንደገና ያደርጉና አድርገውም የሚፈሩ ናቸው ማለት አድርገው ራሱ አላህ ተቀበለን አልተቀበለን በሚል በጣም ከአላህ ጋር ሱብሃነ ወተዓላ የተያዘ ወጅለት ቁሉብሁም واذا توليت عليهم اياته زادتهم ايمانا قران ሲቀራላቸው የቁርአን ጉዳይ ተነስተው በቁርአን ማብራሪያ ጉዳይ ላይ ሲሰጣቸው የኢስላም ጉዳይ ሲነገራቸው ኢማናቸው የሚጨምር እንጂ በተቃራኒው አንዳንድ ጊዜ እንደውም መስማት የማይፈልጉ ወይም ደግሞ ቢሰሙ ወ አበዙብን ይያሉ በመሰላቸት አይነት መንፈስ አይደለም የሚሰሙት واذا توليت عليهم اياته زادتهم ايمانا ያ የሚነበበው ነገር እውቀታቸውን ይጨምርላቸዋል ለዚህ ነው አላህ Subhanahu Wa Ta'ala እነዛ እምነታቸው ደካማ የሆኑና የውጭ ብቻ እምነት ያላቸው ውስጣቸው ችግር ያለባቸውን ሰዎች ሲገልጻቸው አላህ ምን ይላል Subhanahu Wa Ta'ala واذا ما انزلت سوره فمنهم من يقول ايكم زادته هذه ايمانا ለመሆኑ ይሄንን ተቀበላላችሁ ይሄ እምነታችሁ ላይ ትንሽ ጭማሪ ሊያመጣ ይችላል ይሄ ጉዳይ ብለው ይሳለቃሉ ይላል አላህ Subhanahu Wa Ta'ala فاما الذين امنوا እነዛ በአላህ የሚያምኑት ሰዎች ከቁርአን ጋር በተያያዘ ከአላህ ወህይ ጋር በተያያዘ የሚመጡት ማንኛውም ሐሳቦችና ትርጉሞች ያላቸው ነገሮች በሙሉ አላህ ጋር ያላቸው እምነት በጣም ጠንካራ ስለሆነ በጣም ኢማናቸውን ይጨምራል ፈዛደቱም ኢማናን وهم يستبشرون ይላል በጣም ደሞ እርስ በርሳቸው እንዲኮ መጣ ዛሬ ብለው ይነጋገሩበታል ጉዳዩ ላይ يستبشرون الله ዛሬ ነብዩ ላይ صلى الله عليه وسلم እንዲህ አይነት እኮ ወህይ አመጣ ይቀባበሉታል ይحافظوታል እርስ በርስ ይማማሩታል ይተነትኑታል ወደ ተግባር ይሄዱበታል ለዚህ ነው 10 እንኳን አያት አትወርድም ይላል አብዱላህ ኢብኑ መስዑድ رضي الله عنه ما تاتي 10 آيات الا ونتعلم معانيهن ونحفظهن ونتعلم معانيهن عندم ليلى ليلى ليلوچ እንኳን መማር ማንችልበት ሰዎች ነን ሌላ እንኳን አንማርም ከአላህ የመጣ 10 አያቶች ካሉ እነዛን አንቀጾች እናحفظቸዋለን በቃላችን ይዛቸዋለን ከዛም በውስጣቸው ያለውን ትርጉሞች በደንብ አጥንተንና ተረድተን ከዛ እንተገብራቸውና ለሌላ እናፍቃለን ይሄ ነው በቃ ትልቁ ከአላህ ጋር Subhanahu Wa Ta'ala በተያዘ አላህ በአላህ ላይ መመስከር አላህን Subhanahu Wa Ta'ala በአላህ ላይ መሰክራለን ስንል ነብዩንም ሰለላሁ ዐለይሂ ወሰለም መሰክርባቸዋለን ስንል ከምላስ ጋራ ብቻ የተያዘ አይደለም አለበለዚያማ አላህ ቁርአን ላይ እንዳለው ለምሳሌ سورة البقرة لي ومن الناس من يقول آمنا بالله وباليوم الآخر كسوش قالوا با الله سبحانه وتعالى آمننا الهلالو بأف درجة وباليوم الآخر اندوم با الله بتشار لنا بآخرام آمننا الهلالو الهلال جن الزولي ينسون امنتات شوقن كآف يزلل كقنشات شو يزلل سلال هنا من الهلال شوال الله سبحانه وما هم بمؤمنين الهلال شوال جن مؤمنوش جن عيدلوم الهلال ከዛ ያ የሙእሚን ዓለም ሆናቸውን ምክንያት ሲገልጽ ከዛ ውስጥ የሚገልጽላቸው አንደኛ ጥፋቶችን ያስፋፋሉ በጣም አላህ Subhanahu Wa Ta'ala የከለከላቸው መጥፎ ነገሮች በሙሉ በመስራት በጣም ወደር ይላቸው ከዛ ተው እንጂ ይሄ እኮ የምትሰሩት ልክ አይደለም ሲሏቸው ዝም በል አንተ አታቀምኛንም እናቀው ብለው እንዳዋቂ ሆኖ ደግሞ ይገታተራሉ ይላል نحن مصلحون الى الله نحن مناقوا نحن دوم طرو يسران نو بلو يكراكرالو الى الله سبحانه ስለዚህ ብቻ ስለ እንደነዚህ አይነት ሰዎች ብቻ ባህሪያቸው لا اله الا الله ሚለው የውሸት ቃል ብለው ባፋቸው ግን በውስጣቸውና በአክታቸው ወይም በተግባራቸው የሚያበላሹትን ሰዎች በተመለከተ 13 አያት በዚች ጉዳይ ላይ ብቻ ሲዘረዝርን እያንዳንዱ ብቻ بنነጋገርበት ሰፊ ሆነው ማለት ነው ለዚህ ነው
ስለዚህ ነው አንድ ሰው በአላህ አመኛለሁ ሲል ከአላህ ጋር ሱብሃነ ወተዓላ በተያዘ እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም እናል ሲል መጀመሪያ ላይ ትልቁ ምናምንበት ነገር ወህይ የሚባለው ነገር አለ። ወህይ የሚባለው ከአላህ የሚመጣው ነገር ያ ጋራ ያለን ግንኙነት ምን ይመስላል ነው ያ ነው ኮኔክሽኑ ዋናውና ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አለፉ። ከዛ በኋላ አቡበከር ሲዲቅ እና ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አንድ ጊዜ ሁለቱም ምን አሉ? ያ አባበክር አለ ዑመር ኢብኑል ኸጣብ አይነ ኡሙ አይመን ኡሙ አይመን የነብዩ ሰለላሁ ዐለይሂ ወሰለም አጥቢ የነበረች ነብዩ ሰለላሁ ዐለይሂ ወሰለም ህፃን ሆነው አሚና ቢንቱ ወህብ ወይም የነብዩ ሰለላሁ ዐለይሂ ወሰለም እናት ማለት ነው ይዛቸው ወደ መዲና ሂዳ ከመዲና ወደ መካ እንደገና እየተመለሱ እያለ አብዋህ የሚባል ቦታ ላይ አረፈች። በዚህ ጊዜ ማን ነው አጠገቧ የነበረው? ረዳት የነበረች እቺ ሀበሽያ የሆነችው ኡሙ አይመን ነበረች። ኡሙ አይመን በረከቱ ኡሙ አይመን አልሐበሻ ይሏታል። እቺ ሴት ሀበሽያ ይቺ ሴት ናት ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ሁለተኛ እናት ብለው ይጠሯታል። በሌላው አነጋገር ነብዩ ሰለላሁ ዐለይሂ ወሰለምን አጥብታ ከዛ በኋላ ያሳደገቻቸው ካጎታቸው ጋር አቡ ጣሊብ ጋር ከዛ በፊትም ከአያታቸው አብዱል ሙጣሊብ ጋር አንድ ላይ ሆና ያሳደገቻቸው እሷ ናት። እና ይህች ሴት ሄደን እንጠይቃት ይላሉ አቡበከር ሲድቅ እና ዑመር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በጣም ይወዷት ነበር። ይህች ሁለተኛ እናቴ መጣች ብለው ነብዩ ሰለላሁ ዐለይሂ ወሰለም በጣም ተደስተው ምን ያደርጉ ነበር? ለብቻ ቦታ ይለቁላት ነበር። ያከብሯት እንደነበረ ያቃሉ። አንድ ሰው ከሞተ የዛን ሰው ማክበር የምንገልጽባቸው ሁኔታዎች አንዱ ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱልን ምንድነው? አንተ በራ ወተሲለ ማ ካነ ይሲሉሁ ኢላሉ ነብዩ ሰለላሁ ዐለይሂ ወሰለም እሱ በፊት በጣም ያከብረው እሱ በጣም ይወደው እሱ በፊት ይቀጥለው የነበረውን ዝምድና አንተ ትቀጥልለታለ እሱ ከሞተ በኋላ። ያንን አሰቡና አቡበከርና ዑመር ተያይዘው ማን ጋር ሄዱ? ኡሙ አይመን ጋር ሄዱ። ኡሙ አይመን ጋር ሄደው ገና ልክ ብቅ ሲሉ ራሷን መቆጣጠር አቅቷት በጣም ማልቀስ ያዘች። ነቢዩን ሰለላሁ ዐለይሂ ወሰለም አስታውሳ ማለት በጣም አለቀሰች። ግን ለቅሶዋ በጣም ስለበዛባቸው ለማጽናናት ሞከሩ ጣሩ። ምን አሉ መጨረሻ ላይ አረጋጓትና ለምን ታለቅሻለሽ? يعني ለምን ታለቅሻለሽ? እንደዚህ ማልቀስ አይገባሽም ብለው ወደ ምክሩ በሚገቡበት ወቅት እሷ ምን ያለቻቸው? እኔ እኮ ማለቅሰው የሳቸው መሞት ብቻ አይደለም ያስለቅሰኝ ያለቻቸው። ይሄ የሚገርም ነገር ነው። እኔ የሳቸው መሞት ብቻ አይደለም ያስለቅሰኝ፣ እኔን የሚያስለቅሰኝ ሌላ ነገር ነው አለች። ምንድነው ይሏታል? ለማ ማተ النبي صلى الله عليه وسلم انقطع الوحي አለች። سبحان الله ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም ሲያልፉ ከአላህ የሚመጣልን የነበረው ወህይ የሚባለው ነገር ተቋረጠ። ስለዚህ በጣም እሷን የበለጠ የከፋትና ያስለቀሳት ነገር ይሄ ወህይ የሚባለው ነው ከአላህ ጋር ምን ያህል እንግዲህ። ለዚህ ነው ሰሃቢያቶቹ ራሱ አንዳንዶቹ ምን ይሉ ነበር? ነብዩ ሰለላሁ ዐለይሂ ወሰለም ጁማዓ ላይ ኹጥባ ሲያረጉ ሱረቱል ቃፍን ሲቀሩ ከዛ ላይ ነው እኔ ሰምቼ በቃሌ ያስኩት ላለች ሰሃቢያ ሴቷ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱ ቃፍ ሲቀሩ ከኹጥባ ላይ ነው የሐፈዝኩት አለች አንድ ሴት። እንደዚህ ነበሩ። በደንብ ይሰማሉ፣ በቃላቸው ይዙታል፣ በደንብ ይኖሩታል፣ ህይወት አድርገው ይኖሩታል። ስለዚህ ቁርአን ስንቀራ ላኢላሃ ኢለላህ ካልን በኋላ ሙሐመዱን ረሱላ ስንል ምንድን ነው የሚለው? ማለት ከአላህ ጋር የሚያገናኘንን ረሱልን አምነንበታል ብለን ነው የምንቀበለው። የሚያገናኙበን ደግሞ ዋናው ነገር ዋህይ ነውና ይሄን لذين امام البخاري رحمه الله كتاب بدء الوحي لان يمجمر كتاب باب لاي كنيه الحديثه ينياون سياورا كتاب بدء الوحي نالو يمجمروا يا واناو عند مئراف ادرغو يازو يا نبي صلى الله عليه وسلم وحي يامطات غداي بلو نو كن يمجمروا حديث ياوراو كن انما الاعمال بالنيات يميلو انا من قالوت يا البخاري انديت نو የሚያወራው ስለ ወህይ ሆነ ኪታብ ላይ ለምን ንያን አመጣው ሲል፣ ምክንያቱም ማንኛውም ነገር ከወህይም ጋራ የተያዘም ነገር ቢሆን ለመስራት ንያ መጀመሪያ ያስፈልጋል። ንያው ካልጠራ ንያው በደንብ ትክክል ካልሆነ ሌላው ነገሮችን ቢሰራ ከወህይም ጋራ የተያዙ ነገሮችን ቢሰራ ዋጋ የለውም። እና የመጀመሪያው የወህይን ስራም በምን ላይ ልጀምረው አለ? በንያ ወይም ልብን
ከአላህ ጋር በማያያዝ ጋር በተያያዘው ስለዚህ ሸሃደቲ አላ ኢላሃ ኢላላህ አንድ ሰው በአላህ ሱብሃነሁ ወተዓላ ተመላኪነት ከሱ በቀር ደግሞ ሌላ ማንንም አላስገባም ብሎ አንድ ቃል ከገባ በኋላ ከዛ በኋላ ያንን ነገር በምላሱ ይመስከራል በልቡም ሊያምንበት ይገባል በተግባሩም ሊያሳይ ይገባል እና በተግባር የሚጥሳቸው ከሆነ ተግባሩ ላይ ይሄንን የሚያረጋግጡ ነገሮች ባነሱ ቁጥር አንዳንድ ዑለማዎች እንደውም አንድ ራሱን የቻለ ባብ አለ ላኢላሃ ኢላላህን የሚያበላሹ ነገሮች ልክ ባለፈው ሩክን ብለን ተምረናል ሹሩጥ ተብለናል ከዛ ላኢላሃ ኢላላህ ደግሞ የሚያበላሹት ነዋቂዱ ላኢላሃ ኢላላህ ላኢላሃ ኢላላህን የሚያበላሹ ነገሮች ብሎ ዑለማዎች ከተቀሰቱት ውስጥ የመጨረሻው አስረኛው ምንድነው አላ ይስአለ عنها ولا يتعلم فيها طوال عمره فانه يخرج من المله الى سبحان الله من ማለት ነው አንድ ሰው ላኢላሃ ኢላላህ ይላል አለ አድሜውን ሙሉ ላኢላሃ ኢላላህ ይላል ግን ምንድነው ትርጉሙ ብሎ ለመማር አይጠረም አለ ወይም ደግሞ ከተማራ ምንድነው ብሎ በትክክል ውስጡ በደንብ ለመረዳት አይሞክርም አለ በአጠቃላይ ከኢስላም ጋር በተያያዘ ሃይማኖቴ ምንድነው ይሄ የተቀበልኩት ሃይማኖት እስልምና ነው ከዛ እስልምና የሚባለው ነገር ነው ምንስ እኔን ያዘኛል ምንስ ይከለክለኛል ብሎ ሰውየው ካልጠየቀ እድሜ ልኩን ካልጠየቀና በዛው ከሞተ ይወቀው እስልምናን ሳይዝ ነው የሞተው ነው የሚሉት ይሄ ነዋቂዱ ላኢላሃ ኢላላህ ያሉ ዑለማዎች የሚጽፉት መጽሐፍ ላይ አስረኛው የሚነበበው ይሄ ነው ላኢላሃ ኢላላህን ወይም ማንኛውም የኢስላም ጉዳዮች ላይ እስልምና ነኝ ከእስልምና ነኝ ሙስሊም ነኝ ብሎ ያ እስልምናውን ዋንኳር የሆኑ ነገሮችን በተለይ ሳይጠይቅና ሳይማር ሳያውቅ ዝም ብሎ የሚሄድ ከሆነ ይሄ በጣም አደገኛ ነው ለዚህ ነው እንደዚህ አይነቱ መማማሮችና እንደዚህ አይነቱ ፕሮግራሞች የሚያስፈልጉን እንደዚሁም ሌሎችን ማንኛውም በተለያዩ ሚዲያዎች ላይ የምናገኛቸውን አላህ የሰጠንን በእጃችን ላይ ያደረገልንን ማንኛውም የሚዲያ ነገሮች ተጠቅመን መማር አለብን ብዙዎቻችን አልহামዱሊላህ ስማርትፎኖች አሉን ግን ብዙ ጊዜ በተለያዩ አንዳንድ ሌላ ትናንሽ ጎንዮች ምናምን ጊዜያችን በጣም ስናጠፋ እንገኛለን በዛ ምትክ ለምሳሌ አፍሪካ ቲቪ ራሱን መጫን እንችላለን ፕሮግራማችን ላይ ሞባይላችን ላይ አፍሪካ ቲቪ ጭነን ረፍት ሰዓት ስናገኝ ለምን ከፍተናን ሰማም ዑለማዎቹ ፈትዋ ሲሰጡ በተቀጥታ እንደዚሁም ደግሞ በተለያዩ ፕሮግራሞች ላይ የሰላት ፕሮግራም አለ ስለ ሰላት የጋብቻና የምናምን ህይወት የሚል ሌላ ፕሮግራም አለ መስጂዶችን የመሳሰሉትን እንቃኝ ብለው የመስጊድ ፕሮግራም ያሳዩናል ሌላም ሌላ እንዲህና ሌሎችም ነገሮች ሁልጊዜ ከኢስላም ጋር ያለንን እውቀት ምን ያረጉልን ይመጣል ሁሌ እየዳበሩ እየጨመረልን ይሄዳል ይሄ ነው ላኢላሃ ኢላላህ ላይ ያለንንም ጉዳይ ከአላህ ጋር ያለንን ትስስር በጣም እያዳበረውና እያጠለቀው የሚመጣው ማለት ነው ስለዚህ በአጠቃላይ ከሚነሱት ነጥቦች ወሳኝ የሆነው ነገር አንድ ሰው በአፉ ብቻ ላኢላሃ ኢላላህ በማለቱ ነፃ ወጣለሁ ብሎ እንዳያስብ ምክንያቱም ይህ የሙናፊቆቹም ተግባር ነበርና ምክንያቱም ሙናፊቆቹንና እነዛን ሚለየው ይሄ ነው ሌላው ቀርቶ አላህ ሱብሃነሁ ወተዓላ በተለያየ ጊዜ አነሳዋለሁ ይሄን ነገር ጂሃድ ላይ ወይም ገንዘብ በመስጠት ጉዳይ ላይ ያለ በቂ ምክንያት የራሳቸው ብቻ የሆነ አጓጉል ምክንያት እየሰጡ ሲቀሩ አላህ ሱብሃነሁ ወተዓላ እነዚህ ሰዎች እምነታቸው እነት ቢሆን ኖሮ ይላል እነት ቢሆን ኖሮ ይወጡ ነበር ለምሳሌ ስለ ጂሃድ በተመለከተ አላህ ሲያነሳ ምንድነው የሚለው لا يستأذنك الذين يؤمنون بالله ورسوله ان يجاهدوا باموالهم وانفسهم الان باونات بالله با انها برسول يامنوا سوچ انت جهاد ترتهاچو نو طلات متو ليورنناونا ويم طلاتن مورر اون አለብن ياو گديتاچنناونا اسلمناچنن لمادان بله ستطراچو ايقروم نبر الان የቀሩበት ምክንያትን ሲጠቅሱ انما يستأذنك الذين لا يؤمنون بالله واليوم الاخر وارتابت قلوبهم الى እነዛ የቀሩትና ይሄንን ያንን አንተ የጠራቸውን ጥሪ ያልተቀበሉት ሰዎች ችግራቸው ይሄ ነው ብሎ ያስቀምጣል ምንድነው አንደኛ በትክክል አላመኑ በአላህና በመጨረሻው ቀን አላመኑ እንዲሁም وارتابت قلوبهم ልባቸው ውስጥ አደገኛ የሆነ ጥርጣሬ አለ فهم في ريبهم يترددون الى እናም ለዛም ነው ያ ጥርጣሬያቸው በጣም ውስጣቸውን እንትን ብሎ ሊድ አልሂድ ይያለ
ጭንቀት ውስጥ ከተዋቸዋልና ከዛ በኋላ መተውም ነብዩ ጋር ሰለላሁ ዐለይሂ ወሰለም የተለያየ ውሸት የሆኑ ምክንያቶችን ሰጥተው ለመቅረት ይሞክራሉ። ይሄ እንግዲህ ከጂሃድ ነው፣ ከሰላት አይደለም። ይሄ ከዋጅብ ከሆነው ነገር አይደለም። ፈርዱ ኪፋያ ወይም ደግሞ ነቢዩ ስ ሰለም ጠርተዋቸው እምቢያሉትን አንዳንድ ምክንያት ሰጥተው የቀሩትን አላህ ስብሓነሁ ወተዓላ ነቢዩን ስለ ላሁ ለ ወሰለም ጭራሽ ይወቅሳቸዋል። ሊማ አዚንተ ለሁም ሓታ የተበየነ ለከ ለዚነ ሰደቁ ወተዕለመ ልካዚቢን። ከእነሱ ውስጥ እውነተኛ የሆነውን ሰውና ውሸታም የሆነውን ሰዓት ላይ ለምን ፈቀድክላቸው? ከዛ በኋላ አላህ ስብሓነሁ ወተዓላ ወለው አራዱ ልኽሩጀ ላ አዱ ለሁ። እውነተኛ ይሄን ነገር እናደርገዋለን ብለው ቃል የገቡትን ቃል በቃላቸው የመሰከሩትን ነገር ለማድረግ የእውነተኛ ፍላጎት ቢኖራቸው ኖሮ ይወጡ ነበር፣ ያደርጉት ነበር ይላል አላህ ሱብሃነሁ። ግን ማድረግ ያልቻሉበት ምክንያት የልብ ችግር ነው እያለ ነው። ስለዚህ ለዚህ ነው አላህ ሱብሃነሁ ወተዓላ በተለያዩ የቁርአን አያቶች ላይ ሰዎች ብዙ ጊዜ በአፋቸው ሚሉትና ተግባራቸው የሚለያዩ የሆኑ ሰዎችን ብዙ ጊዜ ከሙናፊቆች ካታጎሪ ነው መድቧቸው። ምን አላህ ይጠብቀንና ማለት ነው። እርግጥ ሁሉ ጊዜ አንድ ሰው መጥፎ ነገር ማለት ጥሩ ነገር እሰራለሁ ብሎ ወስኖ አስቦ ላይሳካለት ይችላል። ግን ሁልጊዜ የማይሳካለት ወይም ደግሞ በጣም አብዛኛው ህይወቱን የማይሳካለት ሰው ግን ጥርጣሬ ውስጥ የሚከት ነው። ለምሳሌ ሰዎች በተለያየ አይነት ምክንያት አንድ ነገር ሰደቃ ማውጣለሁ ብለው የተለያዩ ነገሮች አደርጋለሁ ብለው ላይሳካላቸው ይችላል። ነገር ግን በመቅረቱ ውስጣቸው የሚደሰቱ ባለማድረጋቸው የማይከፉ ምንም የማይመስላቸው በሆነ ቁጥርና ያ ነገር ባህሪ ሆኖ ውስጣቸው ካለ ግን ያ ነገር ትልቅ ጥያቄ ውስጥ የሚከታቸው ይሆናል። ብዙ የኢስላም በተለይ ታላላቅ የሆኑ አንኳር የሆኑ ጉዳዮች ላይ ጥያቄ ውስጥ ነው የሚከታቸው። እንዴ እንደዚህ ብለሃል ነበር እንዴ? እውነት ከሆነማ ለምን አታረ? ይሄ በኖርማል ህይወትም ላይ ደግሞ የምናረገው ነው። ለምሳሌ ስንቶቻችንን ሚስቶቻችንን እንወድሻለን ካልናት በኋላ በተለያዩ ምክንያቶች ግን አንተ አትወደኝም ብላ ችንጧን ይዛ ገትራ የምትከራከረን አይደል? ውሸት ነው። አንተ አትወደኝም ለምን? ማስረጃ ታመጣለች። እንዲህ ብለህ የት ላይ ያረከው? ስለዚህ ለመውደድህ ለእኔ ለእሷ ያለኝን ፍቅር መለኪያዬ ወይም ደግሞ መመስከሪያዬ ምን እንደሆነ ነው የምታረጋግጠው? ያስቀመጠችው የራሷ ሂሳብ መስራት ተግባር ላይ ማዋል ነው። ስለዚህ በዛ ነው ቻሌንጅ ልታደርግ የምትችለው። አንተ እንዲህ እኮ አድርጌያለሁ እንዲህ ነው እንጂ የምትለው እንጂ አታውቂም እንደ እኔ ከተጋባን ጀምሮ 1,000,000,000 ጊዜ አይደል እንደ ወድሻለሁ ያልኩሽ ምትላት፣ ይሄ አያዋጣም። በአፍ ብቻ ነው የሚሆነው ነው ምትል። በአፍ ብቻ ነው እንደ ይሄማ ድለላ ነው ነው ምትል። ድለላ ነው። ስለዚህ ወሊላሂ ልመሰሉ አልአዕላ፣ ለአላህ ስብሓነሁ ወተዓላ የላቀ ምሳሌ ያለው ፈጽሞ ከሰው ጋር በማይመሳሰል መልኩ። ምክንያቱም ይሄ ፍጡር በሆነ ነው። ከአላህ ጋር በተያያዘ ግን ይሄ ከአላህ ጋር በተያያዘ የልባችንን ትርታ የሚያቅ የሆነው ጌታችን አላህ ስብሓነሁ ወተዓላ አለ ላኢላሃ ኢለላህን የእውነት ነው ያልነው ወይስ ልባችን ውስጥ ጥርጣሬ አለ ችግር አለ የሚለውን አላህ ስብሓነሁ ወተዓላ ፈጽሞ በማይደበቅበት መልኩ በደንብ ጥርታ አድርጎ ያውቀዋል ማለት ነው። ሌላው እምነቱ ጠንካራ ሆኖ ማለት በውስጡ እንደዚሁም በተግባሩም አድርጎት ግን በአፉ እንደው ላኢላሃ ኢለላህ ማለት አስፈላጊ አይደለም ብሎ ላኢላሃ ኢለላህ አለማለትም አይችልም አንድ ሰው። ምክንያቱም እንደዛው ማለት አለበት፣ ምክንያቱም በአፉም መመስከር ስላለበት ትዕዛዙ ላይ ማለት ነው። ሸሃዳ የሚለው የስተልዚሙ አንኑጥቃ የሚችል ሰው በህይወት ያለን ምላሱ የሚንቀሳቀስ እስከሆነ ድረስና መናገር እስከቻለ ድረስ በአፉ መናገር ግድ ይለዋል ማለት ነው። ሌላው ከነቢዩ ጋር ሰለላሁ ዐለይሂ ወሰለም በተያያዘ እንደ መዝጊያ በዚህ ርዕስ ላይ ልናነሳቸው የምንችላቸው ነገሮች ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ የሚለው ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ የሚለው ኦፕሽናል አይደለም። አንድ ሰው ያኔ ልወዳቸውም ላልወዳቸውም እችላለሁ ብሎ የሚያስቀምጠው አይደለም። ምክንያቱም የተለያዩ ምክንያቶች አሉ። ከአላህ ጋር ሱብሓነሁ ወተዓላ በተያያዘ ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ የዋሉልን ውለታዎች፣ እነዛ ውለታዎች ምን ያደርጉናል? ያስገድዱናል። በተጨማሪ አላህ ሱብሓነሁ ወተዓላ እንደ መስፈርት ከእምነታችን ጋራ
نبي صلى الله عليه وسلم مودد يميلون عند مسفرت اسكمتوتال لمثال قل ان كان اباؤكم وابناؤكم واخوانكم وازواجكم وعشيرتكم واموال اقترفتموها وتجاره تخشون كسادها ومساكن ترضونها احب اليكم من الله ورسوله وجهاد في سبيله فتربصوا حتى ياتي الله بامره الله سبحانه ان الله لا يهدي القوم الفاسقين الله سبحانه وتعالى سوره التوبه لي قل ان كان اباؤكم ليلو قرتو اباتوچاچو وابناؤكم وابناؤكم لجوچاچو مال يراساچو لجوچ يولداچواچو مال واخوانكم وندموچاچو ميستوچاچو እንደዚሁም ደግሞ وعشيرتكم ሌሎችም በተለያየ ምክንያት ከነሱ ጋራ የምትናኗራቸው ሰዎች ወይም የተለያየ ከነሱ ጋራ ግንኙነት ያላችሁ ሰዎች ዘመድ የሆኑትም ያልሆኑትም ከዛ በኋላ وعشيرت واموال اقترفتموها ሌላው የከሰባችሁት ማንኛውም ገንዘብ الله سبحانه وتعالى ሰጣችሁ በነግ በምን በተለያየ መልኩ ያገኛችሁት ገንዘብ واموال اقترفتها واقترفتموها وتجاره تخشون كسادها ليلو عنده كسرتن يفرحو تتنققاچو بدن بيازاچوت نغداچو مالك انقدي هين كله تقسو الله سبحانه وتجاره تخشون كسادها ومساكن ترضونها ايه دمو منوريا بلاچو يازاچوت منوريا بيتاچو يعني عنداندو بيت منوريا بيت لمياز من يحل فقتو كذا بوحالا تساكتولت بيت يزوال بيت بطام يودال هلوم سو اللاچنم بيت بنورن دسي لنا الله يستر اللاچنم كذا بيت دمو كالو بوحالا نا بيت وست زنا ميلبت بيتون من يحل اندم يوده اللاچنم ناقالين انكوان السون يتكرا ينون يراسا چن بيت انكوان انديتنا من نوده اهين انكوان اهين هلو وهين هلو كذي غارا بتيازة فقراتشو احب اليكم من الله ورسوله كاللهنا كرسولو جن فكر ليبلت باچو يچلالو يلال ايهن ሁሉ ጥለህ እንኳን ወጥተ ማድረግ አለብህ ተብሎ የሚታሰብ ያአላህ የነብይ ሰለላሁ ዐለይሂ ወሰለም ጉዳይ ካለ ማድረግና ማስቀደም ግድ ሊሆን ነው ማለት ግን አሁንም ነብዩን ሰለላሁ ዐለይሂ ወሰለም መውደድ ስንል ሁለት ነጥቦች በግልጽ እንደዙ ሊታዩ ይገባል አንደኛው ምንድነው በጣም ሁለት ከአላህ ከነብዩ ሰለላሁ ዐለይሂ ወሰለም ውዴታ ጋር በተያያዘ ሁለት መሰረታዊ ምንነሱ ነገሮች አሉ። አንዳንድ ወንድሞች ነብዩን ሰለላሁ ዐለይሂ ወሰለም መውደድ ብሎ ማለት ከልብ ጋራ ምንም ግንኙነት የሌለው ግን በተግባር ብቻ የሚገለጽ የሚመስላቸዋል። ያ ማለት ምን ማለት ነው? በቃ ሱና ካከበረ ሱና ከወደደ ሱና የተለያዩ ነገሮች ላይ ከተከራከረ ምን ካለ ሱና ላይ ጥሩ ይዞታ ካለው ይሰው ነብዩን ሰለላሁ ዐለይሂ ወሰለም እንደሚወድ ይስማዋል። ግን ውስጣዊስ የፍቅር የሚባለው ይሄ የስሜታው የሆነስ ነገር ያስፈልገናል ወይ? አሁን ያስፈልገናል። ነብዩን ሰለላሁ ዐለይሂ ወሰለም የኡነተኛ የእሳቸውን መውደድን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ስማቸው ሲጠራ ልቡ በጣም የሚደሰት ሶላዋት የሚያደርግ የነብዩ ሰለላሁ ዐለይሂ ወሰለም ናፍቆት የያዘው ነብዩ ጋር ሰለላሁ ዐለይሂ ወሰለም መቼ ነው መገናኘው ብሎ ከነብዩ ጋር ሰለላሁ ዐለይሂ ወሰለም የውመል ቂያማ የሚገናኝበትን የሚናፍቅ ከዚህ ጋራ በተያያዘ እንደዚሁ ናፍቆቱን በተለያየ መልኩ የሚገልጽ አንዳንዱ በግጥም ይገልጻል እንደ አባቶቻችን በፊት ከበፊት ጀምሮ እንደና ሐሳን ኢብኑ ثابت ከነብዩ ሰለላሁ ዐለይሂ ወሰለም ሰሃባው ጀምሮ ስለ ነብዩ ያላቸውን ፍቅር በስሜታዊ ፍቅር ማለት ነው የተለያየ ነገር ይገልጻል ስለ መልካቸው ተናግሮ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሊያወራ ይችላል ስለ ነብዩ ሰለላሁ ዐለይሂ ወሰለም የተለያየ ነገር ተናግሮ የኡነቱን በትክክል ስሜታዊ ሆኖ ጥሩ የሆነ ስሜት ኖሮት ሊያለቅስ ይችላል የተለያየ እንዳልኳችሁ በግጥሞች መልኩ በሚነገርበት ወቅት ያን ነገሮች ናፍቆ የኡነት ናፍቆ የተለያየ አንዳንድ ስሜቶችን ሊያሳይ ይችላል እነዛ በሙሉ ከፍቅር ጋራ كنبي صلى الله عليه وسلم وديتا قام يتسبونا تشاو لذين صحابي رضي الله عنه عند حديث الله هو اللي ساسبو بتام يغرمنيا النبي صلى الله عليه وسلم عند غزي اندزي سلف بمياستكاكلوبت وقت سلف بمياستكاكلوبت وقت
ወጣ ብሎ ነበርና ሰውነቱ በልምጭ ነገር ገረፍ ያደርጉታል እንደዚህ ሆዶ አከባቢ ማለት ነው። የጂሃድ ፊ ሰቢልላህ ሰልፍ ነው የሚያስተካክሉት يعني جهاد ላይ ናቸው ሰዎች እና በልምጭ እንደዚህ አስተካክል አቋቋመህን ብለው ነካ ያደርጉታል እዚህ ሆዶ አከባቢ እንዳጋጣሚ እንደዚህ ለብሶ ከላይ ሽርጥ ከስር አርጎ እዚህ አከባቢ ክፍት ነበር እና በባዶ ሆዱ ላይ ነው መታ ያደረጉት ነብይ ሰለላሁ ዐለይሂ ወሰለም ሱብሃንአላህ። ከዛ ይህ ሰሃቢ ረዲየላሁ ዐንሁ ምን አለ መታኸኝኮ ያ ረሱላህ አላቸው ሰለላሁ ዐለይሂ ወሰለም መታኸኝኮ ማለት يعني ጎዳኸኝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ተዋዱዕሂ ወምን ከረሚሂ ወምን اخላቂሂ الفاضله ነብዩ ሰለላሁ ዐለይሂ ወሰለም ካላቸው መልካም ባህሪ ካላቸው ደግሞ ጥሩ የሆነ እንትን በእውነትም ያው እሱ ያ ጎዳኸኝ ያላቸው ነገር የእውነት ሲሪየስ ያዙት ነብይ በደም በትክክል እና ጎዳው በጣም ይቅርታ ምናምን አሉት አይበቃ ማለት ይቅርታ ብለህማ ዞር ማለት አይበቃ ማለት እኔ መተኛል እኔ መምታት አለብኝ አንተ አላችሁ ሱብሃንአላህ። ሰሃባዎቹ እዛ ተደነቁ በጣም ተናሉ ምናልባትም ሊይዘው የሚያስብም ይኖራል ነገር ግን ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም ምንም ችግር የለም ያዛሉት ነብዩ ሰለላሁ በመቱበት ነገር እንካ ያዘና አንተም ምታኝ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ምን አለ ሰሃቢው እሺ አለ ሊመታቸው ሲል ለብሰው አለሳቸው እኔ እኮ ግልጽ ሆኜ ነው መታኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። በጣም ይገርም ነገር ነው ይሄ ስትስሉት ማለት ናኔ እኔ የተመታው ተገልጬ ነው ስለዚህ ያንተ መገለጽ አለበት አላቸው ነብዩ ሰለላሁ ዐለይሂ ወሰለም። እሺ አሉ ነብዩ ሰለላሁ ዐለይሂ ወሰለም فأي نبي هذا من أين نبي ناتشو صلى الله عليه وسلم يعني አሁን ያለ ወይም የሚመጣ ብለን ምናስበው አንድ ንጉስ ነገር ንጉስ አይደለም የቀበሌ የሆነ ነገር በጣም የመጨረሻ ደረጃ ያለው ወይም ነገ ሊባረር የደረሰ ፖሊስ እንኳን እንደዚህ አያደርግ። ነቢዩ ሰለላሁ ዐለይሂ ወሰለም ከፍተው ሰጡት። ከዛ እንደሚመታ ሰው እንደዚህ ካለ በኋላ ግን ዋና የፈለገው ሊጋር ሌላ ነበርና መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም አቅፏቸው ሆዳቸው ላይ መሳም ጀመረ እዚህ ገላቸው። እና ምን አለ ይህ ሰሃቢ ረዲየላሁ ዐንሁ ያ ረሱላህ እኔ ልመታህ አላሰብኩም አለ። ግን አሁን እየሄድን ያለነው ወደ ጂሃድ ነው ፊ ሰቢልላህ ስለዚህ ከመሞቴ በፊት የመጨረሻ ገላይ ከየሆነ ገላይን ካከተባለ የርሶን ያንቱን ገላ ነው መንካት ያለበትና ያንን እንዲያደርግ ፈልጌ ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ገላቸውን ከንፈሩ የሳቸውን ገላ እንዲነካለት ነው የፈለገው። እና ይህ ምንድነው የሚያሳየን የ ስሜታዊ የሆነና ነብዩን ሰለላሁ ዐለይሂ ወሰለም በሰውነታቸው እንደ ወንድም እንደ አባት እንደ ጓደኛ እንደ እግረኛ የራሳቸው ሰው አድርገው በትክክል የዛ አይነት ስሜት ይስማቸዋል ይሄ ስሜቱ ይፈልጋል እኛ መሃል ይፈልጋል በወንድማማቾች መሃል አብሮ መብላት አብሮ መጠጣት የነብዩ ሰለላሁ ዐለይሂ ወሰለም ወህይ ፍቅር የነብዩ ሰለላሁ ዐለይሂ ወሰለም ደስታ ከተገለጸበት አንዳንድ ኪታቦች ላይ ሳይ ይሄ ነገር እንደው በጣም አልበዛም እንደ ምልባቸው ነገሮች አሉ። ከሰለፎች ውስጥ በጣም ይደንቀኝ በጣም አንድ ሰሞኑ ነው አንድ ተድዊነ ሱና የነብዩ ሰለላሁ ዐለይሂ ወሰለም ሱና ተድዊን የተደረገበት ሁኔታዎች የሚለውን ሳነብ ምን የሚል ነገር አየሁኝ አንዱ በጣም ሐዲስ ይችላል كان علي بن المديني منا من ترتانو ين بخاري شيخوش ناتشو انا بتام حديث يودال بتام يحفظال جن كسو يتشاله بتام علي ما يبا نبي صلى الله عليه وسلم حديث بتام يتكانه بتام سميتو مقطاطر اقطوت با الله ملاسهن اوطالين يالو يلال ملاسهن اوطالين يالو يلال مندنو ميلو هي سويه بلاو اسكي انتن اسكيلو معناتنو ملاسون اوطالت هيدو سامو ملاسون بتشا سامونا أريد أن ألقى الله عز وجل وأن أسعد بأنك حفظت هذه أحاديث رسول الله صلى الله عليه وسلم. يا نبي صلى الله عليه وسلم حديثك بزيه بتأفت أملكم أقرب مجال لني بتأم ليهونو بنينو إلوال
እንዲህ አይነት በጣም የሚገል የሚገርም የሆኑ የፍቅር መገለጫዎች አሉ ለነብዩ ሰለላሁ ዐለይሂ ወሰለም። እኛ ሐላል የሆነ አላህ ሱብሃነሁ ወተዓላ የፈቀደው በትክክሉ እስከሆነ ድረስ መስመሩን እስከያዘ ድረስ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መውደዳችን ማፍቀራችን ፈጽሞ ከሳቸው ጋራ ለምሳሌ ከአላህ ጋር የተያዘ حق ልንሰጣቸው አይገባም። በጣም ካሉና መሰረታዊ ከሆኑ ስተቶች በነብዩ ሰለላሁ ዐለይሂ ወሰለም ውዴታዎች ጋር በተያዘ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከፍጡሮች ሁሉ ቀድመው እንደተፈጠሩ ማሰብ ይሄ አሁን በተለያዩ አንዳንድ ግሩፖች በጣም የታወቀና የሚታሰብ ከዛው ውስጥ አንዱ አህባሾች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ከሁሉም ፍጡር ቀድመው እንደተፈጠሩ የሚያስቡዋል። በተለያዩ እኛ አገር ላይም ሆነ ሌላም አካባቢ ከሚጻፉ የአረብኛም ይሁን የአማርኛ መንዙማዎች ውስጥ ሌላው ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም አደም عليه السلام ملائكاوچو سجود ارغو بميلبت وقت الله نبي صلى الله عليه وسلم بنور ملكو طاتوچاچو لاي نبي يا ادم طاتوچ لاي اسفروت دبره يلال بمنزو ما نسموالن هين الله اد نبي محمد صلى الله عليه وسلم اند نور ادرغو قيرواچو يا ادم طات لاي اسقمطواچو سجود سيدرج نبي صلى الله عليه وسلم نبرو يميل امنت يالاچو እንዘነው ሰውን ለአንተ ሰዎችን በሙሉ የخلቀው ለሱ ነው ወይም አንተን ለሱ ነው የخلቀው ካለ በኋላ ሰዎችን ደግሞ የخلቀቸው ለአንተ ነው ይላል በግጥም ላይ። ይሄ ግልጽ የሆነ ጥሩ ያልሆነ ነገሮች ናቸው። ነብዩ ላይ ሰለላሁ ዐለይሂ ወሰለም በእምነት ደረጃ ከአቂዳ ወይም ከእምነታችን ጋራ ምን የሚሉ የሚጋጩ ወይም በተለያዩ በተለይ አሁን ደግሞ ቅርብ ጊዜም እየመጡ ያሉ መንዙማዎች አሉ። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ልክ ማድረግ እንደሚችሉ በቀጥታ ሳቸውን የሚጠይቅ የሚመስሉ የሆኑ ማለት በቀጥታ ነብዩ ሰለላሁ ዐለይሂ ወሰለም አንተ ያ ረሱላህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም የሚያናግሩ ይመስሉ። እነዚህ ነገሮች በሙሉ ከፍቅር አንዳንዶቹ በፍቅር እንዳልሆነ በደንብ ያስታውቃል በግልጽ ነው። አንዳንዶቹ ግን እንደው ከፍቅርም ቢሆን ግን ምን ሆኗል ከመስመሩ ወጥቷል ከመስመሩ ሲሸሽ ነው። ለዚህ ነው አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አንዱ ሰሃቢ ማሻአላህ ወሺእታ አላችሁ ምን ማለት ነው አንተና አላህ ከፈለጋችሁ እንደማለት ነው። ከዛ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም ወዲያውን ያስተካከሉት አጃልተኒ ንደን ሊላህ يعني كالله غارا عند لا ركين جراش قالوا النبي صلى الله عليه وسلم بل قل ما شاء الله ثم شئت الله قالنا كزيام بله اركين مالك يعني فلاغوت كمان غار يتياز نو كالله كالله بتاچ نو سلازي انيهنا ليروچ كالله كنبي صلى الله عليه وسلم غارا بتيازو يالن فكر تككلنيا يهونا የኡነት ስሜት ያለበት ሊሆን ይገባል። እና ከሳቸው ጋር በተያዘ የተለያዩ ፍቅርን መግለጫዎች ሊኖሩ ይችላሉ። ከዛው ውስጥ አንዱ መድህ ነው መድህ ወይም ብለው አንዳንድ ዑለማዎች ሚጽፋቸው በመንዙማዎች መልኩ ሚዘጋጁ በሌላ በሌላ። ነገር ግን እነዚህ ነገሮች ሁልጊዜም ተቀባይነት ሚኖራቸውና እኛ ጋር ሊስተናገዱ የሚገባቸው መቼ ነው ከቁርአኑ ሐሳብ ካልወጡ ብቻ ነው። ለዚህ ነው ለምሳሌ በትንሹ አንድ ምሳሌ ኢንሻአላህ ሰጥቻችሁ እዘጋዋለሁኝ በጣም ብዙ ሰዓት ነው የወሰድኩት። ነብዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ በጣም ነብዩ ሰለላሁ ዐለይሂ ወሰለም ስለሚወዳቸው ማመን አቃተው። ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል ማለት በጣም ከበደው ለነብዩ ሰለላሁ እንዴት ሞተዋል እና መፈላሰፍ ጀመረ። በጣም ፍቅሩ ስለጠናበት እንደ ሙሳ ሄደት ብለው ሊፈጡ ነው ምናምን የተለያየና ነብዩ ሰለላሁ ማን አወከር ሲዲቅ ረዲየላሁ ዐንሁ ቀጥታ ገቡና ነብዩን ሰለላሁ ዐለይሂ ወሰለም አዩዋቸው። ማለት የሞተ ሰው ምልክት የሚታይበትን ማየት የሚችሉበትን ማለት ለማየት አዩ። ካረጋገጡ በኋላ ቁጭ በል ያ ዑመር ነው ያሉት። ቁጭ በል አሉት ዑመር ኢብኑል ኸጣብ ቁጭ በል የምነግርህ ነገር አለኝ። ከዛ ምንድነው ያሉት نبي صلى الله عليه وسلم ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين نجم أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه إيانو
قتلوا لك سيدنغت من عمر بن الخطاب من عليه والله كانما انزلت هذه الايه الان او الليله يجن ايه يجن القران ايات كذي كچنقلاتي وتابي نبره انا زاري يوردج اسكي مسلين درس ابو بكر الصديق بزيج القران ايات استاوسني بلو عمر بن الخطاب برده كذا مموتاتشون يعني بتذكر مجلس جمره انا ان فاطمه رضي الله عنها ليلوتشم نبي صلى الله عليه وسلم مموت غاره بتيازه ينبراتشو ليلو جهاد في سبيل الله لا ينبروا سوج سيتوج متو من موت ستر بالش يلواتال محمد صلى الله عليه وسلم دهنا نو تلنبره صلى الله عليه وسلم اندزي انا يعني هلم لجيش موت منن بيلوات واناو نبي محمد صلى الله عليه وسلم قالو ويتل نبر سبحان الله نبي صلى الله عليه وسلم ودوا يتلايو عندان تقباروشن ميادرقو نبارو سلازي كنبي وديتا غارة بتيازة نبي صلى الله عليه وسلم فكر غار بتملكته راسون يشالة تلك رئيسنو قن زيقا محمد رسول الله غارة بالفوت كتنسوت نتبوش عند تجعماري من نسات كالباتشو نتبوش يترسو بياس كمدقواتشو نتبوش نزاري نكاكاوت كندزيوم كشهادتي لا إله إلا الله غارة إن شاء الله بزيه نابك علن بميكتلو الله قال سلا صلاة قال يقباوتن صلاة مجمرة سلا صلاة أسفلاقين تيمس عسلون تنقاقرن علنا كذابو على صلاة ودى تقبارو بمن متعبت وقت يا صلاة بتلي وساين ليك أرو يما يقباتشو أركانو اتشن وساين يهونو قداوش لا إن شاء الله كصلاة تقبارو إنتو قارا بتيازة أنان من نوراتشو نقروتش ينورالو الله بسمانهم بتناقرنهم يمن سراسوش الله هدرقن الله يا اللهنم يا نبيونم صلى الله عليه وسلم يا أونتين يا فكر الله يستن ارسبر ساتشنم الله يا أونت يا فاكرا يا أونت الله يا وادن وصل اللهم على سيدنا محمد وعلى آله وصحبه وسلم قري كذيبو هلا من البات ياكي وشكالو ويم جماري وشكالو وستاتشو كانيه تشالو واندمو وشندالو أمنان له እኔ ያላየሁትን ያላነበብኩትን ነገሮች ያነበባችሁ ወንድሞች እንደምትኖሩ አቃለሁ አሁን ከተናገርኳቸው ነገሮች እና በዛ ኢንሻአላህ እንደ ሐሳብ ያነሳችሁ እንደ ጥያቄም ያነሳን بنዋይባቸው ጥሩ ነው ኢንሻአላህ جزاكم الله خير እንግዲህ እንዳልነው አላህ Subhanahu Wa Ta'ala በሰማነው የምንሰራ ሰዎች አላህ ያርገን በተናገርነው የምንሰራ ሰዎች አላህ ያርገን አላህ ጀማዓችንን ያብዛልን ያዋድልን አላህ ያስፋፋልን يا هايلاتشننم هيوتاتشننم ديناتشننم بيتسباوي هنا هيوتاتشننم اسلاماوي الله سبحانه وتعالى يرجلن وجي يالو وندموتشاتشنن الله يامطالن يسبسبلن الله مسجد سفي الله مسجد استن تلك بوتا الله استن دو وندموتشن ببولو تسبسبن بتماكاكرن اندي نادرج بلن يمنتقم سوتش الله يرجن لازم لسوشال لازم سوسايتي ለሀገራችንም ለሚታሰሩት ለሚሞቱብን ለሚጎዱብን ወንድሞቻችን የምንጠቀም ሰዎች አድርግ ድምጻችንን የሚሰማ አላህ ያርገው የእውነት አላህ Subhanahu Wa Ta'ala የምንዋደድ ሰዎች ያድርገን ወሰለላሁ ዐላ ሰይና መሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ